እጅግ የተወደዳችሁ የዳውሮ ህዝቦች፣ ዛሬ በስታዲየም እዚህም በአዳራሽ ከዳውሮ ህዝብ ጋር ለመገናኘት እድል ስላገኘን፣ ብዙ ጊዜ ድምጻችሁ ይሰማል በብዙ መንገድ፣ ግን በአካል መገናኘት ስለቻል ምድራችሁ እጅግ የሚያምር ምድር መሆኑን ለማየት እድል ስላገኘን፣ ህዝቡ በጣም አገር ወዳድ ስራ ወዳድ ታታሪ ህዝብ መሆኑን ስላየን፣ ለእኛም ተስፋ ስለሆነ እኛም ደግሞ አንጀቴ ለማለት እድል ስላገኘን ስለሁሉም እጅግ አድርጌ አመሰግናለሁ። ትልቁ ለኢትዮጵያውያን የሚያስፈልገው ጀግንነት እንደናንተ አባቶች 1000 ኪሎ ሜትር ቴክኖሎጂ ሳይኖር ያን የመሰለ ስራ ለመቶ ዓመታት የሚቆይ ስራ ሰርቶ ለትውልድ ማስረከብ ነው። እኛ የምንፈልገው ጀግንነት ህዳሴን ቶሎ ጨርሰ ለኢትዮጵያ ሌሎችም ኢነርጂ ለሚፈልጉ ሀገራት ኢነርጂ መስጠት፣ ኮይሻን መጨረስ፣ ግቢያ 4ን መጀመር፣ ልማት፣ ብልጽግና፣ ከዚያ ደግሞ ለወንድሞቻችን ማካፈል። ይሄ እንዲቆም አንፈቅድም። ምክንያቱም ሰለቸን፣ ድህነት ሰለቸን። ስለሰለቸን ድሃ ሆናችሁ ኑሩ የሚል ማንኛውንም ኃይል ለማስተናገድ እንቸግራለን። ድህነትም ብሎ ብቻውን ቢቆም ችግር የለውም። ድህነት ሁለንተናዊ ነው። ምግብ ብቻ አይደለም፣ እርካታ፣ ጭንቅላት፣ ስክነት በውስጡ ስላለ በድህነት ምክንያት ዳውሮ በእነ አባ ጅፋር ዘመን እንኳን ወንድም እና ማች ሆኖ የኖረ ህዝብ አሁን ጅማ ነኝ ተርጫ ነኝ ይላል። ድህነት ነው ያመጣው እሱ። ምዕራብ ኢትዮጵያ ብዙ ነገር ያለው ነው። ባለው ልክ አልሰጠም። ባለው ልክ እንዲሰጥ መጀመሪያ ዳውሮ የኮንታ ወንድሙን፣ የጅማ ወንድሙን፣ የከምባታ ወንድሙን፣ የወላይታ ወንድሙን እንደ ድሮ ቅቤ እየዛቀ መስጠት፣ ፍቅር እየዛቀ መስጠት፣ ሰላም እየዛቀ መስጠት፣ ስስት የሚባል ሲወርድ ሲዋረድ ያልነበረ ማንነታችንን ማጥፋት ነው። ስስት ከጠፋ ዳውሮ ይተርፋል። በጣም ወሳኝ ወሳኝ የሚባሉ ጥያቄዎች፣ አስተያየቶች፣ ምናልባት ኮሜንቶች፣ ተግሳጾች ካሉ ጥቂት ወስዳለሁ። ስለ መንገድ እንዳትጠይቁኝ፣ ምክንያቱም በሪፎርሙ ትላልቅ ውሳኔ የወሰንኩት ተርጫን ከክልሎች የሚያገናኝ ስራ እንደሆነ ስለማቅ የመንገዱ ጉዳይ የኔም የእናንተም የጋራ አጀንዳ ነው። አጀንዳ የሆነበት ምክንያት ድልድይ የምንሰራው እዚህ የምታውቁት በኢትዮጵያ ባህር ዳር የአባይ ግድብ ከምንሰራ ሁለተኛው ቀረ የሚባል ወሳኝ ወሳኝ ጉዳይ ካለ እኔ የዘነጋኋቸው ያልተገነዘብኳቸው፣ ምክንያቱም መንገድ ብላችሁ ጨረታ እየወጣ ነው በጀት ተይዟል ብላችሁ ትርጉም የለውም ብዬ ነው። በዚያ ጊዜ አናባክን። ከበቂ በላይ ይህን አካባቢ የሚያገናኙ ስራዎች እየሰራ ነው። ዋና ባይዘነጉ የሚባሉ ፖይንቶች ግን ካሉ
ከልማትም ከሰላም ከዲሞክራሲ ማንጻር የክልል ጥያቄ ጀምሮ ማለት ነው። እና በትናንሽ ነገር እንዳንያዝ እናንተ ታሪካችሁ በጣም ኮምቢገርም ነው። ያ የድንጋይ ካብኮ የአንድ ወር ስራ የአስራን ስራ ነው ያመስላችሁ። አባቶች ሰርተው ልጆች እየሰሩ እኮ ነው የጨረሱት። እንደዚህ አይነት ገድል እና ልምድ ያለው ህዝብ አሁንም ኢትዮጵያ ልክ እንደ ካቡ እንዳትፈርስ አድርገን ለሺ ዓመታት እንድትቆይ አድርገን እንዴት እንገነባለን ነው እኛ የምንነጋገረው እንጂ በየሰፈሩ ከሆነ ሌሎች ይጠቀሙበታል እና ባልተነሱ ጉዳዮች እና ዋና ዋና የሚባሉ ስለ ገጠር መንገድ ምናምን በክልል የሚታይ ጉዳይ ሲኖራችሁ ከክልል ጋር ግን እኔ መያዝ ያለብኝ ዋና ዋና ፖይንቶች ከሰጣችሁኝ ከቀረ ያው በየጊዜው ስራ ላይ ስለሚውል በክልል ጉዳይ በዞን ጉዳይ ላይ ሳታባክኑ ዋና ዋና ይሾች ተጠቀሙበት እድሉ ለማለት ነው። እሺ፣ በመጀመሪያ ክብር ዶክተር ጠቅላይ ሚኒስትር አብይ አህመድ ወዶና ፈቅዶ ሀገራችንን ለማየት ለመጎብኘት ስለመጡ ምስጋናችን ከልባችን ነው። ሴቶች ፊት ወጥተን እንድንታይ ያደረጉ መሪ በመሆናቸው በጣም እንወዳቸዋለን፣ በጣም እናከብራቸዋለን። የመጀመሪያ ጥያቄ ያው ጥያቄው ከመነሳቱ በፊት እርሶ ብዙ ጥያቄዎችን ተረድተዋል። ቢሆንም ግን ይነሳ ይገባል የሚለው የመጀመሪያው ጥያቄ የሚሰማኝ የንጹህ መጠጥ ውሃ ችግር ነው። እንደ ዳውሮ ጫፍ እስከ ጫፍ የንጹህ መጠጥ ውሃ ችግር አለብን። ይህንን ውሃ ቀደም አስቀድሜ የሚያነሳው ነገር ምንድነው? የሴቶች የእናቶች ህይወት ከውሃ ጋር የተቆራኘ ነገር ነው። ስለዚህ ክልሎች የራሳቸውን ድርሻ እየተወጡ ቢሆንም በዚህ በዞን ማዕከል ሆነን ከወርና ከሁለት ወር አንድ ነው ውሃ የምናገኘው። ስለዚህ ጫፍ የወጣ የውሃ ችግር ስላለብን ክቡር ጠቅላይ ሚኒስትር ይህንን ችግራችን አይቶ መፍትሄ እንዲያመጡልን በአክብሮት እንጠይቃለሁ። ሁለተኛ፣ ከእርሶ ጋር በመጣው ለውጥ በፊት በጥያቄ የቆየው የወረዳ ይጨመርልን ጥያቄ ምላሽ አግኝቷል። ስለዚህ እርሶ ከመጡ ወዲህ እርሱ ልክ እንደ ዳውሮ እንደመጡ አይነት ነገር ብዙ ነገሮች እየተፈቱልን ናቸው። ቢሆንም ግን የተጨማሪ አምስት ወረዳ ሲመጣ ለዞኑ ወረዳው ጋር ተያይዞ የመጣው ነገር በጣም ከባድ ሸክም ሆኗል። በነባር ወረዳ በነበረው በአምስቱ ወረዳ በጀት አስሩን ወረዳ ማስተዳደር አስማት ካልሆነ በስተቀር የሚቻል ነገር አይደለም። ስለዚህ በአምስት ወረዳ ላይ ተጨማሪ ሰው ኃይል መቅጠር ይፈልጋል። ያንን እየቀጠሩ ያንን እየተቸገሩ ዞኑም በጣም ተቸግሯልና ምናልባት ክብር ጠቅላይ ሚኒስትር በኩል እኛ የሚታሰብ ነገር ካለ ቢነግሩን በአክብሮት ይጠይቃለሁ። የመጨረሻ የሚያደርገው የማብራት ጥያቄ ነው። አዎ፣ የማብራት ጥያቄ እዛም ተነስቷል ብዬ ገምታለሁ። ከአስራ አምስት አመት በፊት በተሰጠው ኃይል እየተጠቀምን ነው ያለ ነው። አሁን ከአስራ አምስት አመት ወዲህ ከተማ እያደገች ናት። ሌላ ከተማ እየጨመረ ነው። ወጣቱ ኃይል እየጨመረ ነው። ስለዚህ ይሄ ሁሉ ደግሞ የተለያየ ስራ ለመስራት የማብራት ኃይል እየፈለገ ነው። ቢሆንም ማብራት ኃይል በቂው እያገኘን አይደለም። በዚህ በዞን ከተማ ውስጥ ከአንድና ከሁለት ቀን ነው ማብራት እየመጣ ያለው። ስለዚህ በቂ ማብራት ለማግኘት የእኛ የሆነው ተገንብቶ ያለቀው ግቤ 3 አለን።
የእኛ ማለት ያው የኢትዮጵያም ነው፣ ተደምረናል፣ አንድ ላይ ነው ማለት ነው። የዳውሮም የሆነው ጊቤ ሶስት አለንና ከዚህ መፍትሄ የሚፈለግና ይሄ ህዝብ ከማብራት ችግር ተላቆ ብርሃን እንዳይ የማብራት ችግር ሳይኖር ሙሉ የማብራት ኃይል የሚያገኝበት ሁኔታ በክብር ጠቅላይ ሚኒስትር በኩል እኛ መፍትሄ እንዲሰጥልን እንጠይቃለን። እኔ የተከበሩ የኢትዮጵያ ፌደራላዊ ጠቅላይ ሚኒስትር ዳውሮን ለማየት ቃል ገብቶ ቃል ስለጠበቁ እግዚአብሔር ምኞቶን ያሳካ። ቃል መጠበቅ በዚህ በለውጥ ጊዜ በተፈጠረው ሁከት እኛን የጎበኙት ክብርት የሰላም ሚኒስትሯ ወይዘሮ ሙፈራት ቃል ከገቡት ነገር ሁሉ የዳውሮን ልብ የሚነካ ተግባራት ተፈጽመዋል። እዚች እኛ ጋር ተወያይተው ሄዶ የዳውሮ ጥያቄ አንድ መንገድ፣ ሁለት መንገድ፣ ሶስት መንገድ ብለው ነው ሄዱ። እድሜ ይስጣቸው። እኔ ቤተሰቦች የዳውሮ እሴት ከሃ እስከ ፔ አንስተዋል፣ ለእርሶ የሚነገር የለም። ስለዚህ ግን የጋራ ስለሆነ እኔ ይሄ የሀላላ ኬላ ጉዳይ የኢትዮጵያን ቅርስ ስለሆነ የዓለም ቅርስ እንደሆነ እንዲመዘገብ እንዲደግፉን ከዚህ በፊት የተከበሩ የፌዴራል ፕሬዚዳንት ግርማ ጊዜ በ2001 ዓመተ ምህረት ተጀምሮ የነበረ ነው። ግን ጎላ ብሎ ቢወጣ የሀገር ሀብት ነበር። እንደ ሀገር ሀብት የማያዩ ሰዎች ጫናም አለበት። ግን ይሄ ውሎ አድሮ ሕያው ነገር ስለሆነ ነገም ዛሬም ይሆናል። እርስዎ ቃል የገቡት ትልቅ ነገር ነው። ምኞቶ አርክቶኝ አልቅሻል። እውነቴ ነው። ከእንግዲህ የሚመጣው መሪ ዳውሮ ውስጥ የመንገድ የውሃ የማብራት ችግር ሳይሆን ይህን ሪሶርስ በዚህ ጊዜ አሳልፎ ለማየት ኮሻል የሚሄዱበት ቦታ ላይ ቢሄዱ ቦታው ራሱ ሰልፍ ቬንትሌትድ ነው። በጣም ልዩ ቦታ ነው። የንጉሱ መቀመጫ ያሉ ያንን ቢያዩ ባያዩም አይቷል። እሱ በልቦት ውስጥ አለ። ስለዚህ ይህንን አካባቢ ፖቴንሻል ኤሪያ ነው። ፖቴንሻል ሲባል ጊቤ 3 150 ኪሎ ሜትር ባክስ ወደኋላ ስለሚተኛ ሀይቅ ፈጥሯል። እሱ ውስጥ 45 የውሃ መተኛዎች ካሉት 42ቱ ወደ ዳውሮ ነው የሚተኝ። ስለዚህ እርሱ አንድ ነገር ለዳውሮ ወጣቶች ያደርጋሉ ብዬ የማስበው ምንድን ነው? የአሳ እርባታና መቀነባበሪያ በጣም ኳሊቲ የሆኑ የራሳቸው የሆነ እኔ እንደውም በሆነ ወረቀት ላይ ስለ አሳ ሳጠና ኦሞ ራሱ ናይል ፓርች እንዳለው ያየሁት ወረቀት ላይ የተጻፈ ነገር እና ስለዚህ ይህንን ሊያብሊቲ ሳይሆን የማሳዎችን የከብቶች መዋያ አብዛኛው ይሄ ብቻ አይደለም። አሁን ኮንታ ኮንሻ 160 ወደኋላ ይተኛል። ያ ማለት ሀይቅ ይፈጥራል። ይህንን ሊያብሊቲ ሳይሆን አሴት አድርገን መጠቀም እንድንችል የአሳ እርባታና አሳ ማቀነባበሪያ ለዳውሮ ወጣቶች ቅድሚያ ሊሰጥ የሚገባ ነገር ነው። ግን ቢያግዙ ቢመክሩ ቢረዱ የሚል ነገር አለኝ። እግዚአብሔር በራሱ ጊዜ ያሳካል። ከኢህአዴግ ውስጥ ታድሶ ተደርጎ ሰው ይወጣል ብሎ ማሰብ እርቆ ነበር። ግን አንድ ስኮላር ምንድን ነው ያል አራት ዘሰክል ያሉት ገደል እየሄደ ከሆነ ካላቆሙ ተያይዞ ገደል ይገባል ነው የሚለው። ገደል እንዳንገባ አድናቸዋል። እግዚአብሔር ከጎናቸው የቀረው ስጋት አድርገው ይሄ የቀንድ ባለ አጓረደ ምናምን የፖለቲካ ቃላቶች አሉ። ኢትዮጵያ ልክ እንደ እንቁላል አስኳል ወድቃ እንደምትሰበር እናስብ። ሰዎች ልንኖር እንችላለን። እኛ ነን እንጂ የምንሰበር። ኢትዮጵያ ፎርኤቨር ትኖራለች። ምንም በተወሰኑ ሰዎች በጎ ፈቃድ ወይም አካኪ ዘራ የምትፈርስ አገር አይደለች። እኛ በእርግጥ ዳውሮ ነው ኮንታ ምናልባት በ2001
በቁጥር ብዙ ብሔረሰብ የሌለበት ሊሆን ይችላል። በውስጡ ማህበረሰቦች አሉ። ተጠሪነታችን ለፌዴራል ቢሆን ለማደግ ምቹ ይሆናል። We have seen ሰሜን ኦሞ አንዳንድ ቦታ ኢትዮጵያ ውስጥ የሚሆነው ነገር በጣም ይገርማል። አንድ አውራጃ ጎን ከምባታ መሀልያ አውራጃ ሁለት ዞን ሆኖ ግን አራት አውራጃ አንድ ዞን ካልሆነ አይቻልም ተባለ። የወሰነው በራሳችን ነው። አዲስ ካቢኔ ይመጣል ይተካ። ዞን ጥያቄ ምክንያት ሰው መሞት የለበትም ብለን ነው ሰሜን ኦሞ ወደ አምስት ያስተዳደር መዋቅር የተዋቀረው። ይሄ ማለት ለኢትዮጵያ ካፒታል እንጂ ዝግታ አይደለም፣ ለለውም ካፒታል ነው። ምክንያቱም ያለ አስፈላጊ ወጪዎችን ይቀንሳል። አሁን ክልልም ቢሆን እኔ ክልል ይሄ ክልል ሆኖ ተጠርነቱ ለፌዴራል የሚሆን ዞሮ ዞሮ ሆኖ ክልል ነው ተጠርነቱ ብቻ መለወጥ ነው። ሌላ ለእኔ የሚታይ ነገር የለም። ሌላው ሰው በሄሊኮፕተር ቢሄዱ ያያሉ እና የእኛ መንገድ አሁን ዩኒቨርሲቲው መጥቶ እዚህ የሚሄድበት ሁኔታ ትንሽ እንትን ስለሆነ እዚህ ለዚህ አካባቢ ላሉ ሰዎች ይሄ በዩኒቨርሲቲ ደረጃ ቢያድግ ያለው ግንባታ ነው። እርግጥ በዚህ ግንባታ ተደርጓል፣ ግን ከመንገድ ችግር ጋር በተፈለገው ፍጥነት አልሄደም፣ በተፈለገው ቅንነትም አልተሰራም የሚል የውስጤ ስጋት መረጃ የለኝም። ይህ ስላለ ይህ ወደ ዩኒቨርሲቲ ደረጃ የሚያድጉበት ሁኔታ ቢፈጠር ከኔ ቀድሞ ያነሱት አባቶች ብዙ ታላቅ ምርቃት መርቀዋሉ። እኔ ደግሞ አሁን እድሜም ለምርቃት በሚሆን ክልል ስላይደለው የአባቶች ምርቃት ተጠቅልሎ እንዲገባለት እንመኛለን። ችግራችን ይሄ ብሎ አዳምጦ ለዛሬ ጥያቄ መልስ የሆነው የዱርጊ ዱራሜንና ሌሎችንም ጥያቄ ምላሽ የሰጡትን የሰላም ሚኒስቴር በዳውሮ ህዝብ ስም እጅግ አድርገን እናመሰግናለን። ይህን ካልኩኝ ከዛ ውጭ አስቀድሜ 50%ቱን እኛ የምንቀበለውን 50%ቱን ለእርሶ መንግስት የምንሰጠውን አንድ ጥያቄ ጠይቃለሁ። ያም ጥያቄ ዳውሮም ጅማም ወላይታም መላው ኢትዮጵያ ሰላም ሲኖር ነው መኖር የሚችለው። ስለዚህ የሰላሙንና የጸጥታውን ጉዳይ እኛ በዳውሮ አካባቢ ያለውን ከዚህ በፊት ባለፈው አጋጣሚ የተፈጠረውን በባህላችንና በአገሬ ሽማግሌዎች አስታርቀን ሰላም አውርደናል። አሁን ቀጣዩን አላፊነት እኛ እንቀበላለን። ግን ወጥቶ የመግባቱ ጉዳይ አስጊ በሆነው በኢትዮጵያ ውስጥ ያለውን የጸጥታ ጉዳይ አደራ ለእርሶ እንሰጣለን። ከዛ በመቀጠል አሁን ሰሞኑን በኢትዮጵያ ላይ ያንዣበበውን በአገራችን ላይ ያንዣበበውን የአባይን ግድብና በአባይ ላይ እየተሰና ያለውን ነገር ባለፈው በአምስት ቀን ቆይታ ውስጥ በዳውሮ ወረዳዎች ውስጥ በዞረ ጊዜ የህዳሴ ዋንጫ 28 ሚሊዮን ብር ሰብስበናል፣ በአስቸኳይ ያ ህዳሴ ዋንጫ ወደ እኛ ይመለስ፣ ከእኛ ይጀምር፣ አባይ ላይ ያለውን እጅ እኛ እናነሳለን ብለን ቃል እንገባለን። ይህ ወደ ማጠቃለያ ወደ አገራዊ ጉዳይ ከሄድኩኝ ወደ ዳውሮ ጉዳይ ሲመጣ እኔ ምን እንደምናገር አላውቅም። ስለ ዳውሮ እርሶ ተናግረው ጨርሰዋሉ። አሁን ግን ማንሳት ያው እንግዲህ ባለቤት ስለሆንን እስከ ዛሬ ድረስ ዳውሮ ላይ የሰው ልጅ መኖር ከጀመረበት እስከ ዛሬ ድረስ በአቻ ጋብቻ፣ በኢኮኖሚ ትስስር፣ በገበያ፣ በተለያዩ ነገሮች ተሳስረን የቆየን እርሶ ቅድም ላነሱትና ለአንዳንድ ዳውሮ የተለመደው ነገር አጥንኩሉ ላሉት ጉዳይ አሁንም ለእርሶ በዳውሮ ህዝብ ስም ቃል እንገባለን። ትላንት የኖረን ኑሮ ዛሬም እንኖራለን፣ እስከ ዛሬ ድረስ ደግሞ አብረን ቆይተናል። ከነዚህ ሰዎች ጋር ከአንዳቸውም ዞኖችና ከአንዳቸውም ማህበረሰብ ጋር በሰላም የኖርንና ለዛሬም ለነገም የምንቀጥል ሰዎች መሆናችንን ቃል እንገባለን። ይህንን ካልኩኝ በዳውሮ በ1949 ዓ ም አይሮፕላን ማረፊያ ነበር። ከ1949 እስከ 1988 ድረስ አይሮፕላን ማረፊያ እዚች ባለችው ስንጠቀም ቆይተን ነበረ። የዛን ጊዜ የነበረው የቴክኖሎጂ የእድገት ደረጃ መንገዶች እስከ ዛሬም
የጠጠር መንገድም እንዲህ የምንሻገርባት ጅማሬ መንገድም አልነበረችም። በዛን ጊዜ በአይሮፕላን ስንጠቀም ነበረ። ግን ከዛ በኋላ ከ1988 በኋላ የአይሮፕላን መንገድ ተቋርጦብኛል። ዳውሮ ቅድም አባቶቼ ያነሱት ታላላቅ ኢንዱስትሪ መስህቦች አሉ፣ ፓርኮች አሉ፣ የተለያዩ ቀርካ ምርቶች አሉ፣ ቅድም የተጠቀሱ የተለያዩ ግባቶች አሉ። ነገር ግን እነዚህን መጥቶ ለመጎብኘት የቱሪስት መንደሻ ለሚሆን ቀዳሚው ከአዲስ አበባ እስከዚህ ድረስ በመኪና ተጓጉዞ ቀጣዩ ያሉትን የተለያዩ ወረዳዎችን የመንገድ እጥረት ያላቸውን ደርሶ ቱሪስት መስህቦችን ለመጎብኘት እንዲሆንልን እቺ የተቋረጠች የአይሮፕላን መንገድ እንድትቀጥልልን እርሶ አንድ ትዕዛዝ ቢሰጡ የሚል ጥያቄ ያለ ነው። በመቀጠል የመንገድ ጥያቄ ተመልሷል ባታነሱና ጊዜ ባትጨርሱ ብለዋሉ። በታርጫ ዱርጊ ዱራሜ መንገድ ላይ በከምባታ ጣምባሮ ላይ በተደረገው ምላሽ እጅግ በጣም ረክተናል። አሁን ዛሬ ደግሞ አታንሱ ስላሉ እጅግ በጣም ደስ ብሎናል፣ ተቀብለናል። አሁን ተፈቅዶልናል፣ እጅግ አድርገን እናመሰግናለን። ኢትዮጵያ ደግሞ ድሃ ናት። የተለያዩ ፍላጎት ያላቸው ብዙ የኛ አይነት የተቸገሩ ሰዎች አሉ። አንድ ጊዜ 10 እና 5 መንገድ ስጠን ማለት ይሄ በጣም ራስ ወዳድነት ስለሚሆን አሁን አናስገድዶትም፣ ግን በእርሶ መዝገብ ላይ ታሳቢ ሆነው ቢመዘገብልን። በገራዳ ባጭራ በኩል አጆራ መንገድ፣ አሁን ደግሞ ጊቤ ኮይሻ እየተሰራ ነው። አሁንም ቢያንስ 100-150 ወደ ኋላ መተኛቱ አይቀርም። አሁንም እዚህ ጋር ጎፋ አካባቢ ያሉ ቤተሰቦቻችን ልንለያይ ነውና እንደው በቃ ከመተኛቱ በፊት በእርሶ መዝገብ ላይ ተይዞ ታሳቢ ቢደረግና ከጎፋ ህዝብ ጋር ከዲሳ ጋር የሚያገናኝ መንገድ ቢታሰብልን። በአንዳንድ ከተሞች በተለያዩ ቦታዎች 30 ኢንቨስተሮች 120 አካባቢ እንጆች ይኖራሉ። ነገር ግን ከኛ ከመንገዱ ችግር የተነሳ እችም አንድ መንገድ እስከ ዛሬ ድረስ ጠጠር የሆነችው በተለያየ ጣጣ ውስጥ ያለች መንገድ ስለሆነች ኢንቨስተሮች፣ ባለሀብቶች መጥቶ ሊሰሩልን አልቻሉም። ከዛ የተነሳ በዳውሮ አካባቢ ያለው ወጣት በብዛት ስራ አጥ ነው። በብዛት ወጣቶቻችን ስራ አጥ ናቸው። እንደውም ከዛ የተነሳ የኢትዮጵያ መከላከያ ሰራዊት ለተከታታይ ለአምስት ዓመት ዳውሮን በመከላከያ ሰራዊትነት ግንባር ቀደም በመሆናቸው ብሎ የሸለሙት ሽልማት አለ። አንድ የአገር ወን ያላቸው ትክክል ነው፣ ለአገር ያለው ፍቅር ነው። ሁለተኛ ግን ከስራ አጥነት ጋር ተያይዞ በብዛት ወደዛ ነው የሚሰማሩት። ግዳጃቸውን ጨርሶ እኛ ጋር የተመለሱ አሉ፣ በክብር የተመለሱ አሉ፣ ደግሞ ተምሮ ጨርሶ የወጡ ወጣቶች አሉ። እነዚህን ሁሉ መሸከም አልቻልንም፣ የስራ በሮች የሉም። ስለዚህ በተለያዩ አካባቢዎች መንግስት የሚሰጣቸው ፕሮጀክቶች አሉ፣ ሌሎች ደግሞ ባለሀብቶች የሚሸከሙ ብዙ ፕሮጀክቶች አሉ። እኛ ጋር ግን ከአዋጭነትና ከመሰረተ ልማት ጋር ብዙዎች ስለማይመጡ በእርሶ ፈቃደኝነት በምክር ቤቱ አስቦ በካቢኔው አስቦ በዳውሮ አካባቢ አንድ ኢንዱስትሪያል ፓርክ ሰራተኛ የሚሸከም ቢፈቅዱልኝ የሚል ጥያቄ አለ። በዚች በታርጫ ከተማ ዙሪያ ከ5 በላይ ታላላቅ ወንዞች አሉ። እንደሚያዩት ይሄ ተራራ ሁሉ ደን ነው። ነገር ግን እንግዲህ እርሶን ለዋሽ አይደለም፣ ነገር ላጣፍጥ አይደለም። በእውነት በሁለት ወር አንድ ጊዜ ውሃ ይመጣል፣ በአንድ ወር አንድ ጊዜ ውሃ ይመጣል። በታርጫ ከተማ ያለሁ በተለያዩ ወረዳ ከተማ አካባቢ ያሉ እሱን አይነሳም። ስለዚህ ስልጣኑ የክልል መንግስት የውሃ አገልግሎት የክልል መንግስት ቢሆንም እርሶ ግፊት እንዲሰጡና የታርጫ ከተማ ውሃ ታሳቢ ቢደረግልን የሚል ጥያቄ አለኝ። እጅግ አድርጌ አመሰግናለሁ። እግዚአብሔር ከእርሶ ጋር ይሁን። እዚህ መስመር ያለን ሰዎች ከጅማ ነው የመጣ ነው። ከጅማ የመጣንበት ዋናው ዓላማ እንደ አጋጣሚ ይሄንን አጋጣሚ ያገኘን እንጂ የጅማና የዳውሮን ህዝብ ለህዝብ ግንኙነት ለማሳለጥ ልማት፣ የዳውሮ ህዝብ ልማት ለጅማ ህዝብ ልማት ነው። የጅማ ህዝብ ልማት ለዳውሮ ህዝብ
ልማት ነው። በ2000 ዓመተ ምህረት አስተውሳለሁ ጅማ ከተማ መንገድ ለማሰራት ሲፈልግ በገንዘብም በአይነትም ትልቅ እርዳታ ያደረገና ያሰራ ህዝብ ይሄ የዳውሮ ህዝብ ነው። ይሄንን ህዝብ እንደገና በሰላሙም በኢኮኖሚውም በማህበራዊ ኑሮም አብረን ለመስራት መጠናከር ስላለበት እኛ ከዛ ተጉዘን የመጣነው ለዚህ ጉዳይ ነው። በዚህ አጋጣሚ የጅማ ህዝብ ለዳውሮ ህዝብ ለከፋ ህዝብ ለሌሎችም ዞኖች የሚደረገውን ያበረታታል ይደግፋል እሰየው ይላል። ለምን የዚህ እድገት የዚህ ዳውሮ ህዝብ እድገት በቀጥታም ሆነ በተዛዋሪ መንገድ የኛ እድገት በመሆኑ እኔ ብዙ ነገር መናገር አልፈልግም። ይሄ ውሃ ችግር አለ ይሄ ትምርት ችግር አለ ብዬ እርሱም ለማናገር አልፈልግም። ግን አንድ ነገር ብቻ በሁለቱ ህዝቦች መካከል ያለው ግንኙነት እንዲሳለጥ ከጅማ ከጠርጫ ጅማ ያለው መንገድ እንዲፋጠን ነው እንዲሰሩልን አይደለም የተጀመረው እንዲሰራ ትንሽ ቢያበረታቱልን የሚል ነው። እንግዲህ ኢትዮጵያ ከዚህ በፊት ምን ያህል በኢትዮጵያ ውስጥ የነበረው አንድነት ምን ያህል እንደነበረ በኔ እድሜ የነበሩ ሰዎች አውቃሉ። እኔ እዚሁ ዳውሮ ተወልጄ ጅማ አጋሩ የተማርኩ ሰው ነኝ። አጋሩና ጅማ ላይ ይሄ ማን የሚባል ነገር የለም። ሁሉም ተፋቅሮ ሁሉም ተዋዶ የሚኖርበት ነው። የምን ተማሪዎች ከየትኛውም ያኔ በወቅቱ የነበረው 6 አውራጃዎች አሉ። ከ6 አውራጃዎች የተሰባሰብን ከማጂ ካሁኑ በንች ከካፋ ከዳውሮ ከልሙ ከሶኮሩ ከጅማ አውራጃ ከራሱ ከዛ ተሰባሰብን ሁሉ በአንድ ትምህርት ስንማር ምንም አይነት ልዩነት አልነበረንም። አንዳንዴ የባህል በአመት ውስጥ የባህል ጫዋታዎች የወላጅ በዓል ሲከበር ስናቀርብ የኦሮሞ የዳውሮኛውን ዳውሮ የኦሮሞን ጫዋታዎችን ጭፈራዎችን ተራምደን እዛው እንጨፍራ እንጫወታለን። መምህራን ማሰልጠኛ ስንሄድ የከፋ ክፍለ ሀገር ባህል አሳዩ ስንባል የኦሮሞን የዳውሮን የየሙን የካፋውን የበንቹን የማጁን ሁሉ እርስ በርሳችን ተራምደን ወዳውን እናስ የኛ ባህል ነው የኛ ነው እንለው ልዩነት አልነበረንም። ነገር ግን ከጥቂት ጊዜ ወደዚህ ባለው ሁኔታው ላይ አልፎ አልፎ መካፈሎች የሚታዩና የኔ ነው ምን ነገር ቢታይም ክቡር ጠቅላይ ሚኒስትር አሁን በያዙት ፍልስፍና የመደመር ፍልስፍና ይህ ልዩነት ጠፍቶ የቀድሞ አንድነታችን እንደሚመለስ እርግጠኛ ነኝ። አሁን የኔ ነው የኔ መንደር ነው የሰፈር ነው የሚያሰኝ ነገር ድህነት ነው። ድህነት አለ እውነት ነው። ድህነት ደግሞ ሊጠፋ የሚችለው ስንተባበር ነው። አቅም ካጣን ፊት ለፊታችን ያለውንም ነገር ተፈጥሮ የሰጠን ጸጋም ቢሆን ገርተን መጠቀም አንችልም። አንድነቱ ካለ ግን ተባብረን ገርተን መጠቀም እንችላለን። አባይ ትልቅ ወንዝ ነው። በጎጃም በጎንደር በኩል አድርጎ እኛ በዚህ አናይም፣ ግን ወደ ሱዳን ይሄዳል። ህብረቱ ስላልነበረ አቅሙ ስላልነበረ አልተጠቀምንም። አሁን አቅም ፈጥረን አንድነት ፈጥረን አባይን በህግ አምላክ ብለን እኛም እንድንጠቀም ይገባል ባለቤቶች ነን ብለን ተነስተናል። ይሄ አንድነቱ ስላለን ነው። ያ አንድነት አሁንም ይቀጥላል እንጂ ወደ ኋላ መበታተን አይኖርም። ክቡርነቶ አሁን ይዞ በተነሱት ፍልስፍና የብልጽግና ፍልስፍና በብልጽግና ፓርቲ በመራው የመደመር ፍልስፍና ላይ አልፎ አልፎ በአገሪቱ ውስጥ የሚነሱት ሰላም ላይ የሚነሱት ጸጥታ መረበሽ ምናምን ሁኔታዎች እናያለን። ይሄ ደግሞ ጊዜያዊ ነው፣ ያልፋል። ለምን ለውጥ ለሁሉም እኩል አይገባውም፣ በአንድ ጊዜ አይገባውም። የተወሰነ ጊዜ ይፈጃል። አንዳንዱ ወዲያውኑ ለውጡን ይቀበላል፣ ከለውጡ ጋር ይሄዳል። አንዳንዱ ከለውጡ ጋር ይረባበሽና የተወሰነ ጊዜ ከጉዞ ከሄደ በኋላ ይቀላቀላል። አንዳንዱ እስከ መጨረሻው ደግሞ ጥቂቱ እስከ መጨረሻው ደግሞ ይቀጥላል። ተሸናፊው ነው ያ። ስለዚህ አሁን ለውጡን የሚቃወሙ ክፍሎች፣ መደመርን የሚቃወሙ ክፍሎች ተሸናፊዎች ናቸው እንጂ አሸናፊዎች አይሆኑም። Saludos a este.
ሚዜ ሎዌ እጅግ የተወደዳችሁ የዳውሮ ህዝቦች ዛሬ በስታዲየም እዚህም በአዳራሽ ከዳውሮ ህዝብ ጋር ለመገናኘት እድል ስላገኘን ብዙ ጊዜ ድምጻችሁ ይሰማል በብዙ መንገድ ግን በአካል መገናኘት ስለቻል ምድራችሁ እጅግ የሚያምር ምድር መሆኑን ለማየት እድል ስላገኘን ህዝቡ በጣም አገር ወዳድ ስራ ወዳድ ታታሪ ህዝብ መሆኑን ስላየን ለእኛም ተስፋ ስለሆነ እኛም ደግሞ አንጀቴ ለማለት እድል ስላገኘን ስለሁሉም እጅግ አድርጌ አመሰግናለሁ። ትልቁ ለኢትዮጵያውያን የሚያስፈልገው ጀግንነት እንደናንተ አባቶች 1000 ኪሎ ሜትር ቴክኖሎጂ ሳይኖር ያን የመሰለ ስራ ለመቶ ዓመታት የሚቆይ ስራ ሰርቶ ለትውልድ ማስረከብ ነው። እኛ የምንፈልገው ጀግንነት ህዳሴን ቶሎ ጨርሰ ለኢትዮጵያ ለሌሎችም ኢነርጂ ለሚፈልጉ ሀገራት ኢነርጂ መስጠት፣ ኮይሻን መጨረስ፣ ግብያራትን መጀመር፣ ልማት ብልጽግና ከዚያ ደግሞ ለወንድሞቻችን ማካፈል። ይሄ እንዲቆም አንፈቅድም። ምክንያቱም ሰለቸን፣ ደህንነት ሰለቸን። ስለሰለቸን ደሃ ሆናችሁ ኑሩ የሚል ማንኛውንም ኃይል ለማስተናገድ እንቸገራለን። ደህንነትም ብሎ ብቻውን ቢቆም ችግር የለውም። ደህንነት ሁለንተናዊ ነው። ምግብ ብቻ አይደለም፣ እርካታ፣ ጭንቅላት፣ ስክነት በውስጡ ስላለ በደህንነት ምክንያት ዳውሮ በእናባ ጅፋር ዘመን እንኳን ወንድም እና ማች ሆኖ የኖረ ህዝብ አሁን ጅማ ነኝ ተርጫ ነኝ ይላል። ደህንነት ነው ያመጣው እሱ። ምዕራብ ኢትዮጵያ ብዙ ነገር ያለው ነው። ባለው ልክ አልሰጠም። ባለው ልክ እንዲሰጥ መጀመሪያ ዳውሮ የኮንታ ወንድሙን፣ የጅማ ወንድሙን፣ የከምባታ ወንድሙን፣ የወላይታ ወንድሙን እንደ ድሮ ቅቤ እየዛቀ መስጠት፣ ፍቅር እየዛቀ መስጠት፣ ሰላም እየዛቀ መስጠት፣ ስስት ቢባል ሲወርድ ሲዋረድ ያልነበረ ማንነታችንን ማጥፋት ነው። ስስት ከጠፋ ዳው ይተርፋል። በጣም ወሳኝ ወሳኝ የሚባሉ ጥያቄዎች፣ አስተያየቶች፣ ምናልባት ኮሜንቶች፣ ተክሳሶች ካሉ ጥቂት ወስዳለሁ። ስለ መንገድ እንዳትጠይቁኝ፣ ምክንያቱም በሪፎርሙ ትላልቅ ውሳኔ የወሰንኩት ተርጫን ከክልሎች የሚያገናኝ ስራ እንደሆነ ስለማቅ የመንገዱ ጉዳይ የኔም የእናንተም የጋራ አጀንዳ ነው። አጀንዳ የሆነበት ምክንያት ድልድይ የምንሰራው እዚህ የምታውቁት በኢትዮጵያ ባህር ዳር የአባይ ግድብ ከምንሰራ ሁለተኛው ቀረ የሚባል ወሳኝ ወሳኝ ጉዳይ ካለ እኔ የዘነጋኋቸው ያልተገነዘብኳቸው። ምክንያቱም መንገድ ብላችሁ ጨረታ እየወጣ ነው፣ በጀት ተይዟል ብላችሁ ትርጉም የለውም ብዬ ነው። በዚያ ጊዜ አናባክን። ከበቂ በላይ ይህን አካባቢ የሚያገናኙ ስራዎች እየሰራ ነው። ዋና ዋና ባይዘነጉ የሚባሉ ፖይንቶች ግን ካሉ ከልማትም፣ ከሰላም፣ ከዲሞክራሲም አንጻር የክልል ጥያቄ ጨምሮ ማለት ነው እና በትናንሹ ነገር እንዳንያዝ፣ እናንተ ታሪካችሁ በጣም እኮ የሚገርም ነው። ያ የድንጋይ ካብ እኮ የአንድ ወር ስራ የአስራን ስራ እንዳይመስላችሁ። አባቶች ሰርተው ልጆች እየሰሩ እኮ ነው የጨረሱት።
እንደዚህ አይነት ገድልና ልምድ ያለው ህዝብ አሁንም ኢትዮጵያ ልክ እንደ ካቡ እንዳትፈርስ አርገን ለሺ አመታት እንድትቆይ አርገን እንዴት እንገነባለን ነው እኛ ምንነጋገረው እንጂ በየሰፈሩ ከሆነ ሌሎች ይጠቀሙበታልና ባልተነሱ ጉዳዮች ነዋና ዋና ይባሉ ስለ ገጠር መንገድ ምናምን በክልል የሚታይ ጉዳይ ስለሆነ ከክልል ጋር ግን እኔ መያዝ ያለብኝ ዋና ዋና ፖይንቶች ከሰጣችሁኝ ከቀረ ያው በየጊዜው ስራ ላይ ስለሚውል በክልል ጉዳይ በዞን ጉዳይ ላይ ሳታባክኑ ዋና ዋና ኢሹዎች ተጠቀሙበት ድሉ ለማለት ነው። እሺ፣ በመጀመሪያ ክብር ዶክተር ጠቅላይ ሚኒስትር አብይ አህመድ ወዶና ፈቅዶ ሀገራችንን ለማየት ለመጎብኘት ስለመጡ ምስጋናችን ከልባችን ነው። ሴቶች ፊት ወጥተን እንድንታይ ያደረጉ መሪ በመሆናቸው በጣም እንወዳቸዋለን፣ በጣም እናከብራቸዋለን። የመጀመሪያ ጥያቄ ያው ጥያቄው ከመነሳቱ በፊት እርሶ ብዙ ጥያቄዎችን ተረድተዋል። ቢሆንም ግን ይነሳ ይገባል የሚለው የመጀመሪያው ጥያቄ የሚሰማይ የንጹህ መጠጥ ውሃ ችግር ነው። እንደ ዳውሮ ጫፍ እስከ ጫፍ የንጹህ መጠጥ ውሃ ችግር አለብን። ይህንን ውሃ ቀደም አስቀድሜ የሚያነሳው ነገር ምንድነው? የሴቶች የእናቶች ህይወት ከውሃ ጋር የተቆራኘ ነገር ነው። ስለዚህ ክልሎች የራሳቸውን ድርሻ እየተወጡ ቢሆንም በዚህ በዞኑ ማዕከል ሆነን ከወርና ከሁለት ወር አንድ ነው ውሃ የምናገኘው። ስለዚህ ጫፍ የወጣ የውሃ ችግር ስላለብን ክቡር ጠቅላይ ሚኒስትር ይህንን ችግራችን አይቶ መፍትሄ እንዲያመጡልን በአክብሮት እንጠይቃለሁ። ሁለተኛ፣ ከእርሶ ጋር በመጣው ለውጥ በፊት በጥያቄ የቆየው የወረዳ ይጨመርልን ጥያቄ ምላሽ አግኝቷል። ስለዚህ እርሶ ከመጡ ወዲህ እርሱ ልክ እንደ ዳውሮ እንደመጡ አይነት ነገር ብዙ ነገሮች እየተፈቱልን ናቸው። ቢሆንም ግን የተጨማሪ አምስት ወረዳ ሲመጣ ለዞኑ ወረዳው ጋር ተያይዞ የመጣው ነገር በጣም ከባድ ሽክም ሆኗል። በነባር ወረዳ በነበረው በአምስቱ ወረዳ በጀት አስሩን ወረዳ ማስተዳደር አስማት ካልሆነ በስተቀር የሚቻል ነገር አይደለም። ስለዚህ በአምስት ወረዳ ላይ ተጨማሪ ሰው ኃይል መቅጠር ይፈልጋል። ያንን እየቀጠሩ ያንን እየተቸገሩ ዞኑም በጣም ተቸግሯልና ምናልባት ክብር ጠቅላይ ሚኒስትር በኩል እኛ የሚታሰብ ነገር ካለ ብነግሩን በአክብሮት ይጠይቃለሁ። የመጨረሻ የሚያደርገው የማብራት ጥያቄ ነው። አዎ፣ የማብራት ጥያቄ እዛም ተነስቷል ብዬ ገምታለሁ። ከአስራ አምስት አመት በፊት በተሰጠው ኃይል እየተጠቀምን ነው ያለ ነው። አሁን ከአስራ አምስት አመት ወዲህ ከተማ እያደገች ናት። ሌላ ከተማ እየጨመረ ነው። ወጣቱ ኃይል እየጨመረ ነው። ስለዚህ ይሄ ሁሉ ደግሞ የተለያየ ስራ ለመስራት የማብራት ኃይል እየፈለገ ነው። ቢሆንም ማብራት ኃይል በቂው እያገኘን አይደለም። በዚህ በዞን ከተማ ውስጥ ከአንድና ከሁለት ቀን ነው ማብራት እየመጣ ያለው። ስለዚህ በቂ ማብራት ለማግኘት የእኛ የሆነው ተገንብቶ ያለቀው ግቤ 3 አለን። የእኛ ማለት ያው የኢትዮጵያም ነው፣ ተደምረናል አንድ ላይ ነው ማለት ነው። የዳውሮም የሆነው ግቤ 3 አለንና ከዚህ መፍትሄ የሚፈለግና ይሄ ህዝብ ከማብራት ችግር ተላቆ ብራንዳይ የማብራት ችግር ሳይኖር ሙሉ የማብራት ኃይል የሚያገኝበት ሁኔታ በክብር ጠቅላይ ሚኒስትር በኩል እኛ መፍትሄ እንዲሰጥልን እንጠይቃለን። እኔ የተከበሩ
የኢትዮጵያ ፌደራላዊ ጠቅላይ ሚኒስትር ዳውሮን ለማየት ቃል ገብቶ ቃል ስለጠበቁ እግዚአብሔር ምኞቶን ያሳካ። ቃል መጠበቅ በዚህ በለውጥ ጊዜ በተፈጠረው ሁከት እኛን የጎበኙት ክብርት የሰላም ሚኒስትሯ ወይዘሮ ሙፈራት ቃል ከገቡት ነገር ሁሉ የዳውሮን ልብ የሚነካ ተግባራት ተፈጽመዋል። እዚህኛ ጋር ተወያይተው ሄዶ የዳውሮ ጥያቄ አንድ መንገድ፣ ሁለት መንገድ፣ ሶስት መንገድ ብለው ነው ሄዱ። እድሜ ይስጣቸው። እኔ ቢሴቶች የደውሮ አሴት ከሃ እስከ ፔ አንስተዋል። ለእርሶ የሚነገር የለም። ስለዚህ ግን የጋራ ስለሆነ እኔ ይሄ የሀላላ ኬላ ጉዳይ የኢትዮጵያን ቅርስ ስለሆነ የዓለም ቅርስ እንደሆነ እንዲመዘገብ እንዲደግፉን ከዚህ በፊት የተከበሩ የፌዴራል ፕሬዝዳንት ግርማ ጊዜ በ2001 ዓመተ ምህረት ተጀምሮ የነበረ ነው። ግን ጎላ ብሎ ቢወጣ የሀገር ሀብት ነበር። እንደ ሀገር ሀብት የማያዩ ሰዎች ጫናም አለበት። ግን ይሄ ውሎ አድሮ ሕያው ነገር ስለሆነ ነገም ዛሬም ይሆናል። እርስዎ ቃል የገቡት ትልቅ ነገር ነው። ምኞቶ አርክቶኝ አልቅሻል። እውነቴ ነው። ከእንግዲህ የሚመጣው መሪ ዳውሮ ውስጥ የመንገድ የውሃ የማብራት ችግር ሳይሆን ይህን ሪሶርስ በዚህ ጊዜ አሳልፎ ለማየት ኮረሻል የሚሄዱበት ቦታ ላይ ቢሄዱ ቦታው ራሱ ሰልፍ ቬንትሌትድ ነው። በጣም ልዩ ቦታ ነው። የንጉሱ መቀመጫ ያሉ ያንን ቢያዩ ባያዩም አይተዋል። እሱ በልቦት ውስጥ አለ። ስለዚህ ይህንን አካባቢ ፖቴንሻል ኤሪያ ነው። ፖቴንሻል ሲባል ጊቤ 350 ኪሎ ሜትር ባክስ ወደ ኋላ ስለሚተኛ ሀይቅ ፈጥሯል። እሱ ውስጥ 45 የውሃ መተኛዎች ካሉት 42ቱ ወደ ዳውሮ ነው የሚተኝ። ስለዚህ እርሱ አንድ ነገር ለዳውሮ ወጣቶች ያደርጋሉ ብዬ የማስበው ምንድን ነው? የአሳ እርባታና መቀነባበሪያ በጣም ኳሊቲ የሆኑ የራሳቸው የሆነ እኔ እንደውም በሆነ ወረቀት ላይ ስለ አሳ ሳጠና ኦሞ ራሱ ናይል ፓርች እንዳለ ያየሁት ወረቀት ላይ የተጻፈ ነገር እና ስለዚህ ይህንን ሊያብሊቲ ሳይሆን የማሳዎችን የከብቶች መዋያ አብዛኛው ይሄ ብቻ አይደለም። አሁን ኮንታ ኮንሻ 160 ወደኋላ ይተኛል። ያ ማለት ሀይቅ ይፈጥራል። ይህንን ሊያብሊቲ ሳይሆን አሴት አድርገን መጠቀም እንድንችል የአሳ እርባታና አሳ ማቀነባበሪያ ለዳውሮ ወጣቶች ቅድሚያ ሊሰጥ የሚገባ ነገር ነው። ግን ቢያግዙ ቢመክሩ ቢረዱ የሚል ነገር አለኝ። እግዚአብሔር በራሱ ጊዜ ያሳካል። ከኢህአዴግ ውስጥ ታድሶ ተደርጎ ሰው ይወጣል ብሎ ማሰብ እርቆ ነበር። ግን አንድ ስኮላር ምንድን ነው ያል አራት ለሰክል ያሉት ገደል እየሄደ ከሆነ ካላቆሙ ተያይዞ ገደል ይገባል ነው የሚለው። ገደል እንዳንገባ አድናችኋል። እግዚአብሔር ከጎናችሁ። የቀረው ስጋት አድርገው ይሄ የቀንድ ባለ አጓረደ ምናምን የፖለቲካ ቃላቶች አሉ። ኢትዮጵያ ልክ እንደ እንቁላል አስኳል ወድቃ እንደምትሰበር እናስብ። ሰዎች ልንኖር እንችላለን። እኛ ነን እንጂ የምንሰበር። ኢትዮጵያ ፎርኤቨር ትኖራለች። ምንም በተወሰኑ ሰዎች በጎ ፈቃድ ወይም አካፊ ዘራ የምትፈርስ አገር አይደለች። እኛ በእርግጥ ዳውሮን ኮንታ ምናልባት በቁጥር ብዙ ብሔረሰብ የሌለበት ሊሆን ይችላል። በውስጡ ማህበረሰቦች አሉ። ተጠሪነታችን ለፌዴራል ቢሆን ለማደግ ምቹ ይሆናል። ዊ ሀብ ሲን ሰሜን ኦሞ አንዳንድ ቦታ ኢትዮጵያ ውስጥ የሚሆነው ነገር በጣም ይገርማል። አንድ አውራጃ ጎን ከምባታና ሀዲያ አውራጃ ሁለት ዞን ሆኖ ግን አራት አውራጃ አንድ ዞን ካልሆነ አይቻልም ተባለ። የወሰነው በራሳችን ነው። አዲስ ካድሬ ይመጣል ይተካ።
ዞን ጥያቄ ምክንያት መሞት የለበትም ብለን ነው ሰሜናውሞ ወደ አምስት የአስተዳደር መዋቅር የተዋቀረው። ይሄ ማለት ለኢትዮጵያ ከፍታ እንጂ ዝቅታ አይደለም፣ ለደውሮም ከፍታ ነው። ምክንያቱም ያለ አስፈላጊ ወጪዎችን ይቀንሳል። አሁን ክልልም ቢሆን እኔ ክልል ይሄ ክልል ሆኖ ተጠርነቱ ለፌዴራል የሚሆን ዞሮ ዞሮ ሆኖ ክልል ነው ተጠርነቱ ብቻ መለወጥ ነው። ሌላ ለእኔ የሚታይ ነገር የለም። ሌላው ሰው በሄሊኮፕተር የሚሄዱ ያያሉ እና የእኛ መንገድ አሁን ዩኒቨርሲቲው መጥቶ እዚህ የሚሄድበት ሁኔታ ትንሽ እንትን ስለሆነ እዚህ ለዚህ አካባቢ ላሉ ሰዎች ይሄ በዩኒቨርሲቲ ደረጃ ቢያድግ ያለው ግንባታ ነው። እርግጥ በዚ ግንባታ ተደርጓል፣ ግን ከመንገድ ችግር ጋር በተፈለገው ፍጥነት አልሄደም፣ በተፈረገው ቅንነትም አልተሰራም የሚል የውስጤ ስጋት መረጃ የለኝም። ይሄ ስላለ ይሄ ወደ ዩኒቨርሲቲ ደረጃ የሚያድጉበት ሁኔታ ቢፈጠር ከኔ ቀድሞ ያነሱት አባቶች ብዙ ታላቅ ምርቃት መርቀዋሉ። እኔ ደግሞ አሁን እድሜም ለምርቃት በሚሆን ክልል ስላይደለው የአባቶች ምርቃት ተጠቅልሎ እንዲገባለት እመኛለሁ። ችግራችን ይሄ ብሎ አዳምጦ ለዛሬ ጥያቄ መልስ የሆነው የዱርቢ ዱራሜንና ሌሎችንም ጥያቄ ምላሽ የሰጡትን የሰላም ሚኒስቴር በዳውሮ ህዝብ ስም እጅግ አድርገን እናመሰግናለን። ይህን ካልኩኝ ከዛ ውጭ አስቀድሜ 50%ቱን እኛ የምንቀበለውን 50%ቱን ለእርሶ መንግስት የምንሰጠውን አንድ ጥያቄ ጠይቃለሁ። ያም ጥያቄ ዳውሮም ጅማም ወላይታም መላው ኢትዮጵያ ሰላም ሲኖር ነው መኖር የሚችለው። ስለዚህ የሰላሙንና የጸጥታውን ጉዳይ እኛ በዳውሮ አካባቢ ያለውን ከዚህ በፊት ባለፈው አጋጣሚ የተፈጠረውን በባህላችንና በአገሬ ሽማግሌዎች አስታርቀን ሰላም አውርደናል። አሁን ቀጣዩን አላፊነት እኛ እንቀበላለን። ግን ወጥቶ የመግባቱ ጉዳይ አስጊ በሆነው በኢትዮጵያ ውስጥ ያለውን የጸጥታ ጉዳይ አደራ ለእርስዎ እንሰጣለን። ከዛ በመቀጠል አሁን ሰሞኑን በኢትዮጵያ ላይ ያንዣበበውን በአገራችን ላይ ያንዣበበውን የአባይን ግድብና በአባይ ላይ እየተሰና ያለውን ነገር ባለፈው በአምስት ቀን ቆይታ ውስጥ በዳውሮ ወረዳዎች ውስጥ በዞረ ጊዜ የህዳሴ ዋንጫ 28 ሚሊዮን ብር ሰብስበናል፣ በአስቸኳይ ያ ህዳሴ ዋንጫ ወደ እኛ ይመለስ፣ ከእኛ ይጀምር፣ አባይ ላይ ያለውን እጅ እኛ እናነሳለን ብለን ቃል እንገባለን። ይህ ወደ ማጠቃለያ ወደ አገራዊ ጉዳይ ከሄድኩኝ ወደ ዳውሮ ጉዳይ ሲመጣ እኔ ምን እንደምናገር አላውቅም። ስለ ዳውሮ እርስዎ ተናግረው ጨርሰዋሉ። አሁን ግን ማንሳት ያው እንግዲህ ባለቤት ስለሆንን እስከ ዛሬ ድረስ ዳውሮ ላይ የሰው ልጅ መኖር ከጀመረበት እስከ ዛሬ ድረስ በአቻ ጋብቻ፣ በኢኮኖሚ ትስስር፣ በገበያ፣ በተለያዩ ነገሮች ተሳስረን የቆየን እርስዎ ቅድም ላነሱትና ለአንዳንድ ዳውሮ የተለመደው ነገር አጥንኩሉ ላሉት ጉዳይ አሁንም ለእርሶ በዳውሮ ህዝብ ስም ቃል እንገባለን። ትላንት የኖረን ኑሮ ዛሬም እንኖራለን፣ እስከ ዛሬ ድረስ ደግሞ አብረን ቆይተናል። ከነዚህ ሰዎች ጋር ከአንዳቸውም ዞኖችና ከአንዳቸውም ማህበረሰብ ጋር በሰላም የኖርንና ለዛሬም ለነገም የምንቀጥል ሰዎች መሆናችንን ቃል እንገባለን። ይህንን ካልኩኝ በዳውሮ በ1949 ዓ ም አይሮፕላን ማረፊያ ነበር። ከ1949 እስከ 1988 ድረስ አይሮፕላን ማረፊያ እዚች ባለችው ስንጠቀም ቆይተን ነበረ። የዛን ጊዜ የነበረው የቴክኖሎጂ የእድገት ደረጃ መንገዶች እስከ ዛሬም የጠጠር መንገድም እንዲህ የምንሻገርባት ጅማሬ መንገድም አልነበረችም። በዛን ጊዜ በአይሮፕላን ስንጠቀም ነበረ። ግን ከዛ በኋላ ከ1988 በኋላ የአይሮፕላን መንገድ ተቋርጦብኛል። ዳውሮ ቅድም አባቶቼ ያነሱት ታላላቅ ኢንዱስትሪ መስህቦች አሉ፣ ፓርኮች አሉ፣ የተለያዩ የቃርካ ምርቶች አሉ፣ ቅድም የተጠቀሱ የተለያዩ ግብዓቶች አሉ። ነገር ግን እነዚህን መጥቶ ለመጎብኘት የቱሪስት መነሻ ለሚሆን ቀዳሚው ከአዲስ አበባ እስከዚህ ድረስ በመኪና ተጓጉዞ
ቀጣዩ ያሉትን የተለያዩ ወራጃዎችን የመንገድ እጥረት ያላቸውን ደርሶ ቱሪስት መስህቦችን ለመጎብኘት እንዲሆንልን እቺ የተቋረጠች አይሮፕላን መንገድ እንድትቀጥልልን እሱ አንድ ትዕዛዝ ቢሰጡ የሚል ጥያቄ ያለን። በመቀጠል የመንገድ ጥያቄ ተመልሷል ባታነሱና ጊዜ ባትጨርሱ ብለዋል። በታርጫ ዱርጊ ዱራመ መንገድ ላይ በከምባታ ጣምባሮ ላይ በተደረገው ምላሽ እጅግ በጣም ረክተናል። አሁን ዛሬ ደግሞ አታንሱ ስላሉ እጅግ በጣም ደስ ብሎናል ተቀብለናል። አሁን ተፈቅዶልናል እጅግ አድርገን እናመሰግናለን። ኢትዮጵያ ደግሞ ዲሃናት የተለያዩ ፍላጎት ያላቸው ብዙ የኛ አይነት የተቸገሩ ሰዎች አሉ። አንድ ጊዜ 10 እና 5 መንገድ ሲጠል ማለት ይሄ በጣም ራስ ወዳድነት ስለሚሆን አሁን አናስገድዶትም፣ ግን በርሶ መዝገብ ላይ ታሳቢ ሆኖ ቢመዘገብልን። በገራዳ ባጭራ በኩል አጆራ መንገድ አሁን ደግሞ ግብ ኮሻ እየተሰራ ነው። አሁንም ቢያንስ 100-150 ወደ ኋላ መተኛቱ አይቀርም። አሁንም እዚህ ጋር ጎፋ አካባቢ ያሉ ቤተሰቦቻችን ልንለያይ ነውና እንደው በቃ ከመተኛቱ በፊት በርሶ መዝገብ ላይ ተይዞ ታሳቢ ቢደረግና ከጎፋ ህዝብ ጋር ከዲሳ ጋር የሚያገናኝ መንገድ ቢታሰብልን። በአንዳንድ ከተሞች በተለያዩ ቦታዎች 30 ኢንቨስተሮች 120 አካባቢ እንጆች ይኖራሉ። ነገር ግን ከኛ ከመንገዱ ችግር የተነሳ እችም አንድ መንገድ እስከዛሬ ድረስ ጠጠር የሆነችው በተለያየ ጣጣ ውስጥ ያለች መንገድ ስለሆነች ኢንቨስተሮች ባለሀብቶች መጥቶ ሊሰሩልን አልቻሉም። ከዛ የተነሳ በዳውሮ አካባቢ ያለው ወጣት በብዛት ስራ አጥ ነው። በብዛት ወጣቶቻችን ስራ አጥ ናቸው። እንደውም ከዛ የተነሳ የኢትዮጵያ መከላከያ ሰራዊት ለተከታታይ ለአምስት ዓመት ዳውሮን በመከላከያ ሰራዊትነት ግንባር ቀደም በመሆናቸው ብሎ የሸለሙት ሽልማት አለ። አንድ የአገር ወን ያላቸው ትክክል ነው፣ ለአገር ያለው ፍቅር ነው። ሁለተኛ ግን ከስራ አጥነት ጋር ተያይዞ በብዛት ወደዛ ነው የሚሰማሩት። የዳጃቸውን ጨርሶ እኛ ጋር የተመለሱ አሉ፣ በክብር የተመለሱ አሉ፣ ደግሞ ተምሮ ጨርሶ የወጡ ወጣቶች አሉ። እነዚህን ሁሉ መሸከም አልቻልንም፣ የስራ በሮች የሉም። ስለዚህ በተለያዩ አካባቢዎች መንግስት የሚሰጣቸው ፕሮጀክቶች አሉ፣ ሌሎች ደግሞ ባለሀብቶች የሚሸከሙ ብዙ ፕሮጀክቶች አሉ። እኛ ጋር ግን ከአዋጭነትና ከመሰረተ ልማት ጋር ብዙዎች ስለማይመጡ በእርሶ ፈቃደኝነት በምክር ቤቱ አስቦ በካቢኔው አስቦ በዳውሮ አካባቢ አንድ ኢንዱስትሪያል ፓርክ ሰራተኛ የሚሸከም ቢፈቅዱልኝ የሚል ጥያቄ አለ። በዚች በታርጫ ከተማ ዙሪያ ከአምስት በላይ ታላላቅ ወንዞች አሉ። እንደሚያዩት ይሄ ተራራ ሁሉ ደን ነው። ነገር ግን እንግዲህ እርሶን ለዋሽ አይደለም፣ ነገር ላጣፍጥ አይደለም። በእውነት በሁለት ወር አንድ ጊዜ ውሃ ይመጣል፣ በአንድ ወር አንድ ጊዜ ውሃ ይመጣል። በታርጫ ከተማ ያለው በተለያዩ ወረዳ ከተማ አካባቢ ያሉ እሱን አይነሳም። ስለዚህ ስልጣኑ የክልል መንግስት የውሃ አገልግሎት የክልል መንግስት ቢሆንም እርሶ ግፊት እንዲሰጡና የታርጫ ከተማ ውሃ ታሳቢ ቢደረግልን የሚል ጥያቄ አለኝ። እጅግ አድርጌ አመሰግናለሁ። እግዚአብሔር ከእርሶ ጋር ይሁን። እዚህ መስመር ያለን ሰዎች ከጅማ ነው የመጣ ነው። ከጅማ የመጣንበት ዋና ዓላማ እንደ አጋጣሚ ይሄንን አጋጣሚ ያገኘን እንጂ የጅማና የዳውሮን ህዝብ ለህዝብ ግንኙነት ለማሳለጥ ልማት የዳውሮ ህዝብ ልማት ለጅማ ህዝብ ልማት ነው። የጅማ ህዝብ ልማት ለዳውሮ ህዝብ ልማት ነው። በ2000 ዓመተ ምህረት አስታውሳለሁ ጅማ ከተማ መንገድ ለማሰራት ሲፈልግ በገንዘብም በአይነትም ትልቅ እርዳታ ያደረገና ያሰራ ህዝብ ይሄ የዳውሮ ህዝብ ነው። ይህንን ህዝብ እንደገና በሰላሙም በኢኮኖሚውም በማህበራዊ ኑሮም አብረን ለመስራት መጠናከር ስላለበት እኛ ከዛ ተጉዘን የመጣ ነው ለዚህ ጉዳይ ነው። በዚህ አጋጣሚ የጅማ ህዝብ
ለዳውሮ ህዝብ ለከፋ ህዝብ ለሌሎችም ዞኖች የሚደረገውን ያበረታታል ይደግፋል እሰየው ይላል ለምን የዚህ እድገት የዚህ ዳውሮ ህዝብ እድገት በቀጥታም ሆነ በተዛዋሪ መንገድ የኛ እድገት በመሆኑ እኔ ብዙ ነገር መናገር አልፈልግም ይሄ ውሃ ችግር አለ ይሄ ትምርት ችግር አለ ብዬ እርሱም ለማናገር አልፈልግም ግን አንድ ነገር ብቻ በሁለቱ ህዝቦች መካከል ያለው ግንኙነት እንዲሳለጥ ከጅማ ከጠርጫ ጅማ ያለው መንገድ እንዲፋጠን ነው እንዲሰሩልን አይደለም የተጀመረው እንዲሰራ ትንሽ ቢያበረታቱልን የሚል ነው እንግዲህ ኢትዮጵያ ከዚህ በፊት ምን ያህል በኢትዮጵያ ውስጥ የነበረው አንድነት ምን ያህል እንደነበረ በኔ እድሜ ነበሩ ሰዎች አቃሉ እኔ እዚሁ ዳውሮ ተወልጄ ጅማ አጋሩ የተማርኩ ሰው ነኝ አጋሩና ጅማ ላይ ይሄ ማን የሚባል ነገር የለም ሁሉም ተፋቅሮ ሁሉም ተዋዶ የሚኖርበት ነው ምን ተማሪዎች ከየትኛውም ያኔ በወቅቱ የነበረው 6 አውራጃዎች አሉ ከ6 አውራጃዎች የተሰባሰብን ከማጂ ካሁኑ ቤንች ከካፋ ከዳውሮ ከልሙ ከሶኮሩ ከጅማ አውራጃ ከራሱ ከዛ ተሰባሰብን ሁሉ ባንት ምሉስ ስንማር ምንም አይነት ልዩነት አልነበረንም አንዳንዴ የባህል በአመት ውስጥ የባህል ጫዋታዎች የወላጅ በዓል ሲከበር ስናቀርብ የኦሮሞ የዳውሮኛውን ዳውሮ የኦሮሞን ጫዋታዎችን ጭፈራዎችን ተራምደን እዛውን ጭፈራን እንጫወታለን መምራ ማሰልጠኛ ሲነሄድ የከፋ ክፍለ ሀገር ባህል አሳዩ ስንባል የኦሮሞን የዳውሮን የየሙን የካፋውን የበንቹን የማጁን ሁሉ እርስ በርሳችን ተራምደን ወዳውን እናስ የኛ ባህል ነው የኛ ነው እንለው ልዩነት አልነበረንም ነገር ግን ከጥቂት ጊዜ ወደዚህ ባለው ሁኔታው ላይ አልፎ አልፎ መካፈሎች የሚታዩና የኔ ነው ምን ነገር ቢታይም ክቡር ጠቅላይ ሚኒስትር አሁን በያዙት ፍልስፍና የመደመር ፍልስፍና ይህ ልዩነት ጠፍቶ የቀድሞ አንድነታችን እንደሚመለስ እርግጠኛ ነኝ አሁን የኔ መንደር ነው የሰፈር ነው የሚያሰኝ ነገር ደህነት ነው ደህነት አለ እውነት ነው ደህነት ደግሞ ሊጠፋ የሚችለው ስንተባበር ነው አቅም ካጣን ፍልፍታችን ያለውንም ነገር ተፈጥሮ የሰጠን ጸጋም ቢሆን ገርተ መጠቀም አንችልም አንድነቱ ካለ ግን ተባብረን ገርተ መጠቀም እንችላለን አባይ ትልቅ ወንዝ ነው በጎጃም በጎንደር በኩል አድርጎ እኛ በዚያ እናይም ግን ርሱዳን ይሄዳል ህብረቱ ሳልነበረ አቅሙ ሳልነበረ አልተጠቀምንም አሁን አቅም ፈጥረን አንድነት ፈጥረን አባይን በህግ አምላክ ብለን እኛም እንድንጠቀም ይገባል ባለቤቶች ነን ብለን ተነስተናል ይሄ አንድነቱ ስላለን ነው ያ አንድነት አሁንም ይቀጥላል እንጂ ወደ ኋላ መበታተን አይኖርም ክብርነቶ አሁን ይዞ በተነሱት ፍልስፍና የብልጽግና ፍልስፍና በብልጽግና ፓርቲ በመራው የመደመር ፍልስፍና ላይ አልፎ አልፎ በአገሪቱ ውስጥ የሚነሱት ሰላም ላይ የሚነሱት ጸጥታ መረባሽ ምናምን ሁኔታዎች እናያለን ይሄ ደግሞ ጊዜያዊ ነው ያልፋል ለምን ለውጥ ለሁሉም እኩል አይገባውም በአንድ ጊዜ አይገባውም የተወሰነ ጊዜ ይፈጃል አንዳንዱ ወዲያውኑ ለውጡን ይቀበላል ከለውጡ ጋር ይሄዳል አንዳንዱ ከለውጡ ጋር ይረባበሽና የተወሰነ ጊዜ ከጉዞ ከሄደ በኋላ ይቀላቀላል አንዳንዱ እስከ መጨረሻው ደግሞ ጥቂቱ እስከ መጨረሻው ደግሞ ይቀጥላል ተሸናፊው ነው ያ ስለዚህ አሁን ለውጡን የሚቃወሙ ክፍሎች መደመርን የሚቃወሙ ክፍሎች ተሸናፊዎች ናቸው እንጂ አሸናፊዎች አይሆኑም